ሰላም ፍቅር ለሀገራችን ኢትዮጵያ። ሰላም ፍቅር ለሀገራችን ኢትዮጵያ። ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በእያላችሁ በለውላችሁም ሰላማችሁ ብዛ። እግዚኦ አረ ኡኡ ሪ የተላከልኝ ቪዲዮ ይሄን ቪዲዮ ሳይ ስልኬን ነጣልኩት። ተረጋግቼ እንኳን ጨርሼ እስከመጨረሻው ቪዲዮን ሳየው እኔ ምን ብዬ እንደው ምንም እኔ እንጃ ምን ብዬ እንደምነግራችሁ ሪ ነው በቃ ሪ። በጣም ምን የምልበላችሁ በጣም የሚያሳፍር አንገት የሚያስደፋ አረቦች እየተቀባበሉት ያለ በዚህ ሳምንት ነው የሆነው። አረቦች እየተቀባበሉት ያለ የአንዲት እህታችን የርቃን ቪዲዮ ከግር ጥፍራ አስከራ ጸጉሯ ራሷን እያማሰለች እጅግ በጣም ብዙ ሰዓት የሆነ ቪዲዮ የምትልክ እንግዲህ አሰሪዋ የደረሰችበት ቪዲዮ ነው። አሰሪዋ ከኢንስታግራም እስከ ቴሌግራም በራሳቸው እንዳለ ለቃለች። ቢሮ ኦፊስ ድረስ ሂዳ አሳይታለች። ይህንን ቪዲዮ የሚነጋገሩትን ሁሉ አስተርጉማ ኡኡ የኢትዮጵያኖች ጉድ እዩ፣ እዩ የኢትዮጵያን ሰራተኞች ጉድ እዩ፣ የእነዚህ ቆሻሻዎች እዩ፣ እነሱን ማመን ቤታችሁ ጥላችሁ እንዳትወጡ እነሱን እዩት የሚያደርጉትን እያለች እንዳለ አሰራጭታለች። የዚች ልጅ አሰሪ ማለት ነው። እና አሁን ይቺ ልጅ እርቃኗን ምንም ሳትልስ የወራቁቷን ቤት ተዘግቶባት ነው ያለ። ኡኡ ኡኡ እዩት፣ እዩት፣ ይህን ቪዲዮ እዩት፣ ያላሰራጨችው የለም ማለት ነው። በዚህ የተነሳ ኢትዮጵያውያን ሰራተኞች የሚሰሩ እዛ ሰፈር ያሉ አሳይታ ተናግራ ለእነሱ የዚች አሰሪ እየደበደቧቸው ነው ያሉ። ቀንም ማታም እየደበደቧቸው ነው ያሉ። እንኳ ዱላ ቀመች እንጂ ዱላ ቀመች ነው እየተባሉ ያሉ እና እየተሰቃዩ ያሉ እህቶቻችን አሉ። መሬት መሬት እያዩ ቀና ብለን ብናይሳ ብንደበደብሳ እያሉ ይሄ ሁሉ የሆነው በዚች እንግዲህ በአንዲት እህታችን እህታችን ማለት ይከብደኛል፣ በአንዲት ኢትዮጵያዊ ሴት የተነሳ ነው ሁሉም እንደዚህ የሆነ ያለው። የእውነት የተላከውን ቪዲዮ እና እነሱ ከራሳቸው አንደበት ነው የሚያቀርቡት። እንግዲህ የ29 ምናምን ደቂቃ ረጅም ነው፣ ሁላችሁም ስሙት። በጣም ይህን ቪዲዮ ሳታዩትና ሰሙት እንዳታልፉ። ሴት የሆናችሁ በተለይ ኢትዮጵያውያን ይህንን ነገር ይህን ጉድ ስሙልኝ። ሰላም ጤና ይስጥልኝ ሰባዬ። እኔ ቪዲዮን ለመላክ እጅግ በጣም ፈርቼ ነው ያለሁት። በጣም ፈርቻለሁ ቪዲዮን ለመላክ እኔ በጣም ፈርቻለሁ። እስቲ ትንሽ ቦይስ አስቀምጭልኝ እና አያለው የምትይ ከሆነ እኔ እንኳን ለማየት ምዘገንን ነው ራሷ የምታደርገው ነገር ማለት ነው። እና እስቲ ንጹሃኖች እየተበደሉ ነው ባለጌዎች ባደረጉበት እና ይሄን ፈቃደኛ ከሆንሽ ልላክልሽ። እሺ ሳባዬ፣ ቡየሱን አስረዘምኩብሽ ብዬ ይቅርታ። እና እቺ ልጅ ጠግባ በምታደርገው ሁኔታ ያው ብዙ አረቦች ተቀባብሏል እዚህ። እንግዲህ እኔ በጣም ገርምሽ ነገር አሰሬ እንኳን ይሄ ነገር እንዳሰማ ብዬ ለውስጥ እየፈራው ነው ያለሁት። ጓደኛዬ ቤት ውስጥ እንግዲህ ከኔ ጋር ጎረቤት ነን፣ አንድ አስፋልት አለ በመካከላችን። እሷ ከማንገቱ ትዘናት እኔ ወደዚህ ነኝ እና እሷም ወደ ውጭ ከወጣች እኔ ወደ ውጭ ከወጣሁኝ ሀይ ሀይ እንባባለን፣ ሰላም ሰላም እንባባለን። ከዚህ በተረፈ በስልክ እናወራለን። ከዛን አሰሪዋ የቤት ውስጥ 2 ዓመት ሙሉ በፍቅርና በሰላም ቆይታ 3ኛ ዓመት ፋርማለች እና ልጅቷ ይህን 3ኛ ዓመት ከእሷ ጋር ተፈራርማ እያለች ያው ኮንትራቷን ልቀጠል ተፈራርማ እያለች የዚች ቪዲዮ ተለቆ ከራሳቸው ጓደኞቿ ኢትዮጵያዊ ሳትሆን ሀረቧ አይታ እናንተ ኢትዮጵያኖች ምን እንደምታደርጊ ብላ ልጅቷን አሳይታት የቤት ውስጥ ትደበድባታለች፣ ትመታታለች፣ ታንቋሻታለች። ሽንት ቤት ጀምሮ ከመኝታ ክፍል እስከ ኩሽና እስከ መኝታ ክፍሏ ድረስ የምትሄድበት በቃ የቤት ውስጥ ሁሉም ቦታ ላይ ካሜራ ገጥማላታለች። እናንተ ኢትዮጵያውነት ማለት ቆሻሾች፣ ለስራ ያልመጣችሁት እኔ ካሁን በኋላ እኔ ለባሌ እፈራለሁ፣ ለልጆች እፈራለሁ ብላ ከልጆቼ ጋር እንዳታወሪ ከባሌ ጋር እንዳታወሪ ብላ እቺ ልጅ ባደረገችው ንጹህ እህታችን ምንም አታውቅ። እቺ እንግዲህ መዳም ቤት ምሰራ ናት እንዲህ ያደረገችው። የዚችን ልጅ ጉድ ስላየች አንዷ ጓደኛዬ ላይ ጨክናባት አሰሪዋ እላዋ ላይ ስትወጣ በርት ቆልፍና ቁልፍ ትይዛለች። በቃ ካሜራ ቤት ውስጥ ገጥማለች፣ ቁልፍ ይዛለች። ስልክ ደግሞ የዚህ ሀገር ስም ካርድ አንዱ ሲያወጣ የአንዱ ይዘጋል እና ስም ካርዱን አዘግታ ማለት ወደ ራሷ ከፈተች። ዋትሳፕ ስከፍት ዋትሳፑ ዘጋባት። ኢሞ ወደ ባለቤቷም ይሰራል፣ ወደ ልጅቷም ይሰራል ማለት ነው። እጅግ በጣም አሳዛኝ ነው። በጣም በጣም አዘንኩኝ እኔ ለዚች እቺ ባለጌ እቺ ዘላን ባደረገችው። ሳባ የለሽ ይሄን ቪዲዮ የላኩበት ምክንያት እኔ ያው እንዳለው ያለውበት ቦታ ታውቂያለሽ። ከኔ አንድ ጓደኛ ያለች እንደዚህ እኔ ወደ ውጭ ስወጣ እሷም ወደ ውጭ ስንወጣ በቃ እንደዚህ እኔም ባረንዳ እያጠብ ከሆነ እሷን ባረንዳ እያጠበች ከሆነ ሀይ ሀይ እንባባላለን ከልጅቱ ጋር ማለት ነው።
እና እቺ ልጅቱ አሰሪዋ የዚችን ልጅ ቪዲዮ በሰው ተለቆ ስላየች ጓደኛዋ ልካላት ሀረቧ ስላየች የቤቷ ውስጥ 2 ዓመት ሰርታ ሶስተኛ ዓመት የጀመረችዋ ልጅቷን ማለት ነው። ቆይ አሰሪዎች እያወሩ ነው። ሶስተኛ ዓመት የጀመረችው ልጅቱን እያሰቃየቻት ነው። የዚችን ልጅ ቪዲዮ ስላደረገች ኢትዮጵያውያኖች ቆሻሾች፣ ኢትዮጵያ ሸርሙጣ ሸርሙጣ ኢትዮጵያ እያለች እየተሳደበች ልጅቷን መከራ ስቃይ እየመተቻት የዚችን ልጅ ቪዲዮ ባየች በጣም መከራዋን ስቃይዋን እያየች በዚህ ሰዓት አገሩ እዚያሁን ቤሩት በጣም ከፍቷል። የት ብዬ ልጥፋ? ወዴት ብዬ ልጥፋ? ምን ልሁን? የቤት ውስጥ እያንቋሸሹ ነው። ኤሊ ሳባዬ፣ ይሄን ነገር ልጅቱ ከማውቋ በፊት ሳባዬ፣ እኔ በጣም ለማውራት ራሱ በጣም ደንግጭ ያለው ማለት ነው። የዚችን ልጅ ቪዲዮ አይቼ ሰው ራሱ እንዴት እንደዚህ ያደርጋል? አረ ሰው ይፍረድ። አረ በስመ አብ ወልድ፣ እኔ መፈጠሪ አስጠላኝ፣ ሴትነቴ አስጠላኝ፣ ሴትነቴ ደብረኝ። ይሄን ነገር ልጅቱ ስትልክልኝ አታውቅም። የቤት ውስጥ አሰሪዋ በስሟ ማጥራት ትታ ሰራተኛ እያለች ስጠራት፣ ስታንቋሽሻት፣ ስትሰድባት ምን ልታደርግ ፈለገች? እኔ ምን ሆነሽ ነው ወደ ውጭ ማት ውጭ ወተሽ ማታቀም? እሑድ እሑድ ቀን ደግሞ እረፍት ናት። እንግዲህ ቤት ውስጥ ስ ብንሰራም እሑድ እሑድ ቀን እረፍት ነን። ምን ሆነሽ ነው ብዬ ስላት ላይ እኔ አላቅም ብላ ስትል እየመጣች ልጅቷን በጥፊ ትደረግማታለች። እንግዲህ እቺ ባደረገችው ይሄን ደግሞ ለሱ ያሳያላት ሰው ነው። ምን አይነት የተረገመ ሰው እንዳሳያት እኔ ብቻ አላቅም። እግዚአብሔር ይወቀው። እንግዲህ ከኔ ጋር ልጅቷ ቅርብ ለቅርብ ናት። አንድ አስፋልት አለ በመካከላችን ላይ ብዬ ያለው እሷ ያለችበት ፎቅ ወደዛ ነው፣ እኔ ያለሁበት ወደዚህ ነው። ከመንገድ ወደዚህ ነው፣ እሷ ወደ ግራ ናት ያለችው፣ እኔ ወደ ቀኝ ነው ያለሁት። እና ምን ሆነሽ ነው ብዬ ስላት፣ አረ በእናትሽ አስር የዝም ብላ ከመሬት ተነሳ ትደበድበኛለች። እንዲህ አስርሽ የምትደበድብሽ ምክንያቱ ምንድን ነው? የመጣሽው በቢሮ አይደለሽ ህጋዊ አይደለሽም እንዲህ ብዬ ስላት፣ ከዛ ምን አድርጌ ነው የምትመጪ? ምን አድርጌሽ ነው እንጂ እኔ ይሄን 2 ዓመት ጨርሽ ይሄን ካረኩ በኋላ ተቀየርሽብኝ ብላ ስትል፣ አሰሪዋ ምግብ ቤት አላት። ምግብ ቤት ውስጥ ያሉት እንደዚህ በሰዓት የሚሰሩት የእኛ ሀገር ልጆች ኢትዮጵያውያን አሉ። አንድ ኢትዮጵያዊ ለማየት በአይኔ አልፈልግም፣ አንድ ኢትዮጵያ ሰራተኛ ማየት አልፈልግም ብላ ያሉትን አስወጣቻቸው። አንቺንም ገና አስወጣሻለሁ፣ አንቺንም አስወጣሻለሁ። ግን እስከ ሳስወጣ ድረስ እስከ ሳስወጣሽ እስከ ስሸኝሽ ድረስ ግዘሽ እስከ ሲያልቅ ድረስ በካሜራ እቆጣጠርሻለሁ፣ ሁሌ ደግሞ እደበድብሻለሁ። እናንተ ባለጌዎች፣ እናንተ እኮ እንዲህ ናቸው። እንዲህ እንግዲህ እዚህ አካባቢያችን ላይ እንዳለ ኢትዮጵያውያኖች ውጭ የሚሰሩት ናቸው ተከራይተው ያሉት እኚህ ቆሻሾች እያለች ስትሰድብስ ልጅቷ በቃ አልቅሳለን የነገረችኝ ደውላ ማለት ነው። እንግዲህ ዋትሳፕዋን የራሷን ስም ካርድ በእሷ ስም ስለነበረ አዘግታ አስወጥታ ለራሷ ከፈተች። እቺ ልጅቶ በኢሞ ብቻ ነው የምታውረው ማለት ነው። እጅግ በጣም ያሳዝናል። እቺ ምንም ማታ እቺ ባደረገችው ዘላን ምንም ማታ ቂታችን ንጹህ እየተጎዳች እየተደበደበች ቀን በቀን እየተቀጠቀጠች ምሰማ ሰው አታለች። የዚችን ልጅ ቪዲዮ አይታ ማለት ነው። ከዛን እቺ ደግሞ ልጅቷ ምን አደረገች? ይሄን ለእኔ እንዴት ልትልክልኝ ቻለች? እሷ ልጇ ቤት የእኛ ልጅ አለች፣ የእኛ ኢትዮጵያዊ ሰራተኛ አለች። ልጇ ቤት ያለችዋን ልጇ ቤት ውስጥ ካሜራ እንድትገጥም ብላ ሰው ሁሉ ጉድ ብላ ለጓደኞቿ የምትልከውን ከስልኳ ውስጥ እሷ ሻውሯን እየታጠበች ከስልኳ ወደ እኔ ላከች። በዚህ ሁኔታ ጓደኛዬ በጣም መከራን እያየች ነው ያለችው። በጣም እየተቀጠቀጠች፣ በጣም እየተደበደበች ነው ያለችው። ይሄን ጊዜውን ጨርሰሽ እስከ ስትሄጂ ድረስ አንድ ኢትዮጵያ ሰው አልፈልግም፣ ቀን በቀን እደበድብሻለሁ፣ እቀጠቅጥሻለሁ፣ ገና ገልሻለሁ ብላ ከኩሽና ጀምሮ ከሽንት ቤት ጀምሮ እስከ ማይንታ ክብሏ ሰኩሪቲ ካሜራ ገጥማላት። ልጅቱ አሁን ልብስ ለመቀየር እየፈራው ነው አለች። የቤት ውስጥ ማብራት እንግዲህ እዚህ ሀገር ላይ አስቸጋሪ ነው። ማብራት እንኳን ብጠፋ ምን ልታደርጊ ነው? ማብራት ያጠፋሹ ምን ልታደርጊ? ማብራት አጥፍተሻል፣ ምን ስትሰሪ ነው ማብራት ያጠፋሹ? ትለኛለች። ከዛ በኋላ ነው ትንሿ ልጅ እኮ እዚህ ቤት ውስጥ ካሜራ አለ ብሎ የነገረኝ ብላ ስትለኝ ደንግጬ በቃ በእውነት ከዛ ይሄን ቪዲዮ ይህና እስቲ አለችኝ ቃል እስቲ ይሄን ቪዲዮ አይተሽ እውነት እስቲ ለሌሎቹም እስቲ አሳይ። እኔ ምንም ባላደረግኩት የሌላ ሰውን ባየችው እቤት ውስጥ እኔ ዱላ እየጠጣው ነው ቀን በቀን ብላ ስትለኝ በጣም አዝኜ አቅርና ራሴ ማየት የለብኝም እኔ ራሴ ዘገነነኝ። አይቼ ማንነትን ጠላሁት። እሷ በስልክ ከወንድ ጋር የምታደርገው ነገር አይታ እናንተ ምናችሁ ይታመናል? እያለቀሰች ነበረ። ጠዋት ስደውል ስራ ላይ ነበርኩኝ። ከሰዓት በኋላ እያለቀሰች ነበረ። ስልክ ለማውራት እየፈራው ነው አለች። ዋትሳፕ ማውራት አትችልም። የዚህ ሀገር ስም ካርድ ያው ካርድ ካላሞላሽ ይዘጋል። ካርድ ደግሞ ብታሞይም እሷ ለራሷ ጠልፋ ከፍታለች። እንግዲህ ወደ እሷ ምን እንደምላክ ምን እንደምደረግ ለማየት ማለት ነው። አገሩ ላይ አንደኛ ብርም ስለጠፋ
እሷ ጋር የአምስት ወር ደሞዝ አለኝ ብላለች። እንግዲህ ለብሯን ሰበብ ይሆናል እንግዲህ አላቅም አለች። አንደኛ የቤት ውስጥ ካሜራ አለ፣ ማብራት ብጠፋ ለምንድን ነው ማብራት ያጠፋሹ? እያለች እየመጣች መደብደብ ነው አለች፣ እየመጣች መደብደብ ነው አለች። ባሏ ሰራተኝቷ ምን ሆና ነው ካለች፣ እኔ ከሱ ጋር አላወራም ለነፍሴ ፈርቼ ነው ያለሁት። እንግዲህ አንድ ነገር እኔ እንኳን ቢሆን ቅርብ ቦታ ለእኔ ያለሽው አንቺ ነሽ፣ የምታውቂኝ አንቺ ነሽ፣ እዚህ ጋር ሀደራሽ ብላ በጣም ልጅቷ እኔ ያሳዘነች። እኔ አንድ ነገር እዚህ ቤት ከሆንኩ ብላ ለእኔ የወንድሟን ቁጥርና የአክስቷን ቁጥር ሰጠች፣ ልጅቷ ማለት ነው። እኔ አንድ ነገር ቢሆን የኔ አድራሻ አፈላልገሽ መድረስ የምትችው አንቺ ነሽ፣ የናዝሬት ልጅ ነኝ ብላ ለእኔ አድራሻ ሰጠችኝ። እቺ ባደረገችውን ይሄን ቪዲዮ አይታ አስሪዋ ልጅቷን ቀን በቀን እየቀጠቀጠች ነው። እዚህ ጋር ደግሞ ብዙ ረቦች ይሄን ቪዲዮ ተቀባብሎ ነው ያሉት፣ ምገርምሽ ነገር ማለት ነው እዚህ ሀገር ላይ እና ስትነግራኝ ልጅቷ እንዲህ አለች። አሰሪዬ አለች፣ አሰሪዬ እናንተ ማመን እኮ እናንተ ማመን እኮ ይሄ ነው። እናንተ ማመን እናንተን እንዴት ሰው እንዴት አምኑን? እኔ እስከ ዛሬ 2 ዓመት ተሸውጄ ነው። አንቺ ምን ስታደርጊ እንደነበረ እስካሁን ከባሌ ጋር ስታወሪ ነበረ፣ እኔ ከወጣሁ በኋላ ከልጄ ጋር ስታወሪ ነበረ። ልጄና ባልን እየተመኛሽ ይሆናላ እያለች ልጆችን ትመኛለች፣ ባልን ትመኛለች እያለች እንግዲህ አሰሪዋ የእሱ አሰሪ ትልቅ ሰው ናት፣ ባለቤቷ ማለት ነው። አይቼታለሁ። ወጣት አይደለችም፣ እርጋ ያለች ሰው ናት፣ ትልቅ ሰው ናት። እንኳን የልጅ ልጅ ያየች ናት። እየመጣች እየተነሳች እኔን ትቀጠቅጠኛለች። በዚህ ይሄን ቪዲዮ ባየች ቁጥር በጣም ነው የምትቀጠቅጠኝ። ቪዲዮን ከየት አመጣች ብዬ ስላት ከየት እንዳመጣች ይኸው እህት ሲያገር የተደረገ ነው። ይሄ ደግሞ እየቆየም አይደለም። ይኸው ይሄ ነገር መደረግ ከተደረገ በዚህ ሳምንት ውስጥ ነው። እና ይሄን ነገር እያየች ልጅቶ ቤት ውስጥ ይኸው ምግብ አታበላኝም አለች። ዱላ ነው በቃ የምታቀምሰኝ፣ ዱላ ነው አለች። ውሃ አታጠጣኝ፣ ዱላ ነው። እንግዲህ እኔ ሳወራልሽ በጣም ቀላል ነው። ልጅቱ ስታወራ ለነፍሴ ሀደራሽ፣ እኔ እዚህ ከዚህ ቤት ውስጥ በሰላም ወጣለሁ ብዬ አላስብ፣ እናንተ ባለጌዎች፣ እናንተ እዝቤላኖች እያለች ትቀጠቅጠኛለች፣ ትሰድባኛለች፣ ትመታኛለች አለች። እና በጣም እያለቀሰች ነበር። እኔ አንድ ነገር ብሆን እንኳን የቤተሰቦችን አደራሻ ብላ የአክስቷና የወንድሟን ቁጥር ሰጠች፣ እንደነገርኩሽ ማለት ነው። እና ይሄን ቪዲዮ ባየች ነው እቺ ምንም አታውቀው ለራሷ ኮንትራት ቤት እየሰራች ያለችው፣ እቺም ኮንትራት ቤት እየሰራች ነው ይሄን የምታደርገው፣ ይሄን ጉድ የምታደርገው ደግሞ የዚችም ደግሞ ያደረገው ጠየኳቸው። ሌላ ልጅ የዚችን ዲጂታል ቁጥር አረበ እናታችሁ ፈልጉልኝ፣ የት ሀገር እናታለች ብዬ ስጠይቅ አብሯት የነበረው የራሷ የገዛ ጓደኛው ነው ይሄን ያደረገባት። እቺን ደግሞ ማለት ነው እቺ ልጅቷን አብሯት የራሷ የገዛ ጓደኛው ነው ያደረገባት። ለዚች ግን ለዚች ለልጅቱ አሰሪ ግን ሰው ነው የሰጣት፣ ሰው ነው የላክላት። ይሄን ቪዲዮ ይሄን እያየች ልጅቷን ጓደኛ እየተቀጠቀጠች ነው ልጅቷ፣ እየተመታች ነው። ይኸውልሽ ሳባዬ፣ እኔ ቆንጆ ይኸውልሽ ሳባዬ፣ ይሄ ነገር በቅርብ የተከሰተ ነው። ጓደኛ ይኸው እንግዲህ ታፕና ቤት ውስጥ ቁጭ ካለች መጠው እሁድ 15 ቀን ነው። ሁለት እሁድ ከኔ ጋር ጓደኛ አልተገናኘችም፣ ሁለቱን እሁድ ማለት ነው። እኔ ምን ሆነሽ ነው እዚህ? አይታ አሰሪዬ እኔ እንዲያደረገችኝ ሌላ ምግብ ቤት ውስጥ ያሉትን ሰራተኞችን አባረረቻቸው፣ አልፈልጋቸውም ብላ አንድ የኢትዮጵያ ሰራተኛ አልፈልግም ብላ አሰሪዬ አባረረች ብላ ትላንትና ማታ እሺ ቪዲዮን ላክልኝ አልኳት። ቪዲዮን ላከችን። ቪዲዮ ሳባዬ ይሄ ብቻ አይደለም፣ ቪዲዮ በጣም ዘገንን። ሌላ ሁለት ነበር አጠፋው። ይሄ ነኝ በስልክ ውስጥ አሁን ያለው ይሄ ነው። ከፈለግሽ እኔ ሌላውን ልጅቷን ላክልኝ ብዬ እልክልሻለሁ። እሺ በተጨማሪ ሳባዬ አንቺ ይቺ ልጅ በህይወት አለች እንዴ ብለሻል። ልጅቱ በህይወት አለች። እኔ እኮ የሚገርመኝ ነገር የለቀቀችው ራሷ ናት፣ ሌላ ሰው ናት፣ ሌላ ሰው ነው የምለው ነገር ይሄ ቤሩት ማለት በጣም እኔ እንጃ ምን ብዬ እንደምነግርሽ። ግን መጥፎ እንዳሉ ጥሩዎች አሉ፣ ጥሩ እንዳለ መጥፎዎች አሉ። ግን ይሄ ነገር የሴትነት ክብሯን ድድ ማስጫወቶ አስጥታ ራሷ እሷ ያላከበረችው ራሷን ሰውነቷን ያላስከበረችው ሌላ ዜጋ አረቦች ያከብራል፣ ምንም አያከብሩ። ምገርምሽ ነገር ማለት ነው። የዚች ልጅ ቪዲዮ ከተለቀቀ ይኸው ሳምንት ይሄ 15ኛ ቀን ነው። ልጅቷ ላይ ከታገጥባት ከተዘጋባት ይኸው በመጣው እሁድ 15 ቀን ነው። የትላንትና እሁድ ሳምንት ነው። ሁለት እሁድ አልተገናኘንም ማለት ነው። አሁን ዛሬ ልጅቷ ለእኔ ነግረሻለሁ፣ ቅድም ስራ ላይ ነበርኩኝ፣ አሁን ስራዬን ትንሽ ጋር መሳረቅ ደወልኩላትና እንደምን ደረጃ ደረሽ ብዬ ስላት ተከሰተ እየተደረገ ነገር የለም። እኔ ደግሞ ልጅቷና ሌላ ሰው አውቃለሁ። እንግዲህ ይሄ የልጅቷ የራሷ ቪዲዮ እንዳልሆነ ስላወቅኩኝ እሷ እንግዲህ እኔ በኋላ ጠፋሁት እኔ እንደዚህ እያደረገች ነው ብላ ስትነግራኝ፣ እኔ እስቲ እውነቱና ውሸቱን ላረጋግጥ እንዴት ልትልክልኝ ትችያለሽ ብዬ ስላት፣ እኔ ከራሷ ከሴትዮዋ ስልክ ላይ ወደ እኔ ልኬ ልክልሻለሁ አለች። ለእኔ ላከችልኝ። የቆየ አይደለም። አንቺ ምን ሆነች ነው ለልጇ ልካ? ልጇ የአሰሪዋ የራሷ ለራሷ ልጅ ልካ የራሷ ልጅ ቤት ኢትዮጵያዊ ያለች የቤት ውስጥ ተነሳ ኢትዮጵያን በጥፊ ድርግም ነው እናቴ መምታት ነው። አሁን ግን ከምንም በላይ ያችኛው እንኳን አላቃት። እቺ ማቃት አጠገቤ ያለችዋ በጣም እየተጎዳች ነው። ቤሩት እኔ ያለሁበት ሳይዳ ይባላል፣
ሳይዳ ይባላል። ሳይዳ የሚባልበት ነው፣ እኛ ያለንበት ሳይዳ ነው። ይኸው እንግዲህ እዚህ ነው፣ እዚህ የተደረገ ነገር ነው። ይኸውልሽ ሳባዬ፣ እኔ የልጅቱ ነገር አንጀተን ስለበል ና ያለ ያለ ሀምል ትልቅ ያለ እና ይኸውልሽ፣ የልጅቱ ነገር እንዴት መሰለሽ፣ የልጅቱ ነገር አሁን ሰው በመካከል ስገባ እኔ ያቋረጥኩኝ። በእናትሽ ለአንቺ እንዳልገለብጥልሽ ዋትሳፕ ሴትዮዋ ጋር ነው የምሰራው። ኢሞ ሴትዮዋን ጋር የሚሰራ ልጅቱ ጋር የሚሰራ እኔ ደግሞ ዳይሬክት ለእሷ ቡዬስ አላስቀምጥላትም፣ ቀጥታ ነው የምደውልላት። እና ለዛች ባዬ እኔ ይሄን ቡዬስ ብትሰሚ ነው የሚሻልሽ። ለምን ኔትወርክ ይቆራረጣል? ሄሎ ስቲ ምንም አይሰማኝም። ዋትሳፕ በሆን ኖሮ እኔ ገለብጥልሻለሁ፣ ግን ዋትሳፕ አይደለም በኢሞ ነው። ዳይሬክት ደውዬላት ነው፣ ቡዬስም አይደለም። ለምን አሰሪዋ ጋር ኢሞ ይሰራል። በእሷ በራሷ ስም ከርድ አሰሪዋ ከፍታለች፣ ኢሞን፣ ዋትሳፕን፣ ቫይበርን ሁሉን ከፍታለች። የእሱ እሷ ጋር የሚገባው መረጃ እንዲገባ ይሄ ነገር እንዴት መሰለሽ፣ ልጅቱ እቺ በህይወት አለች። ልጅቱ በፍጹም አላደረጉ ብላ ለአሰሪዋ ሽምጥጥ አርጋ ትክዳለች። ይሄን ያደረገችው ልጅቱ ማለት ነው። አሰሪዋ ይሄ ኢሞ ባለጌ ነው። ካወቅሽ ዋትሳፕ ከሆነ ዋትሳፕ እኔ የአንቺን ስም ካርድ የምጠቀም ከሆነ ዋትሳፕ አንቺ የራስሽን ስም ካርድ እኔ ሲጠቀም ከኔ ወስደሽ የኔን አዘግተሽ ለራስሽ ካስከፈትሽ ወይንም በራስሽ ላይ ከከፈትሽ የአንቺን ለእኔ ከሰጣሽ ዋትሳፕ ይዘጋል። ኢሞ ግን እስከ መጨረሻ አይዘጋም። ይሄን ደግሞ መርሳት የለብንም። እቺ ልጅቱ አሰሪዋ ኢሞ ቁጥር ትሰጣለች። አሰሪዋ ምን ታደርጋለች? በዚህ ስልክ ቁጥር ኢሞ ትጠቀማለች። በልጅቱ ቁጥር ያው እኔ ግልጹ መረጃ አምጥቼልሻለሁ። በልጅቱ ቁጥር ኢሞ ትጠቀማለች። ልጅቱ ከሱቅ አይደለም የገዛችው። ልጅቱ የምትገኘው ቤሩት ነው። ሴቲቷ ምን ታደርጋለች? ስም ካርድ ስትፈልግ ለልጅቱ በዚህ ስም ካርድ ተጠቀሚ። የራሷ ስም ካርድ ስቃጠልባት፣ የዚህ ሀገር ስም ካርድ አንድ ወር ሞልቶ አንድ ቀን ካለፈ ይዘጋል ስም ካርዱ ማለት ነው፣ እና ሌላ ሰው ይጠቀማል። በዚህ ስም የራሷ ሲቃጠልባት፣ የልጅቱ ሲቃጠልባት፣ አሰሪዋ በዚህ ተጠቀሚ ብላ ትሰጣታለች። እቺ ልጅቷ ዘና ብላ ዋትሳፑን ኢሞን ከፍታ ከተለያየ ከአንድ ወንድ ጋር አይደለም ከተለያየ ወንድ ጋር ይሄን ነገር ታደርጋለች። ይሄ ነገር የምታደርገው በኢሞ የምትልከው ቪዲዮ ሁሉም እያደረገች የምትልከው ወደ ሴትዮዋ ይደርሳል። እያደረገች የምትልከው በኢሞ ወደ ሴትዮዋ ይደርሳል። ዋትሳፑን ዝረከበት ዋትሳፑ ሴትዮዋ ጋር ዘግቷል። እቺ ሴቲቷ ምን ታደርጋለች? ዋትሳፑን ጠለፈች፣ አሰሪዋ ማለት ነው። ዋትሳፑን ጠልፋ እሷ የምታደርገው ሁሉም ወደዚህ ሴትዮዋ ይደርሳል። ልጅቷ የምታደርገው እንዳለ ሴትዮዋ ይደርሳል። እቺ ደግሞ ሴትዮቱ አረ አገር ጉድ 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 ብላ ያመጣችበት እስከ ቢሮ አጠገብ ላሉት እነሱ እሷ ከወንድ ጋር ምን እንደምታወራ ምን እንደምታደርግ ኢትዮጵያኖችን ታስተረጉማለች። እቺ ምንድን ነው የምትለው ብላ አንዳንድ ሸረኞች አሉ እንግዲህ የኛ ልጆቹም ሆኖ የሚተረጉሙት ለአረቦቹ ምንድን ነው የሚያደርጉ ምንድን ነው የሚያወሩት የሚያደርጉትን ብልግና መሆኑን እያየች ነው ምንድን ነው የሚያወሩት ብላ ሁሉም ነገር ታስተረጉማለች። በዚህ ሁኔታ ያላችሁ ሁላችሁም ኢትዮጵያኖቹን በቤታችሁ ያላችሁን ተጠንቀቁ፣ ካሜራ ግጠሙ ብላ ሰጣች፣ ለሁሉም አስተላለፈች ማለት ነው። ቆይ ቦይሱ እንዳላሰራዝምብሽ እና ሳባዬ ልጅቱ በጣም አሁንም እያለቀሰች ነው። እኔ ምንም በማላቀው ነገር እኔ በመብራን ምንም በማላቀው ነገር ምንም ባላየውበት እኔ ምንም በማላቀው ነገር እኔ እንደዚህ የሚደረገው እኔ ብቻን እንደዚህ የሚሆነው ግን እዚህ ያሉት ኢትዮጵያኖች ሁሉም ነው እንደዚህ የሚደበደቡትና የሚጎዱት። እንግዲህ ይሄ መከራ የምናየው እኔና አለች ልጅቱ ራሷና የእሱ አሰሪ ልጅ ቤት ያለችው ሁለቱ ናቸው፣ ይሄ ድርጊት እየተደረገባቸው ያሉት እና ግን እቺ አሰሪዋ እቺ ልጅቱን ማለት ነው። እቺ አሁን ልጅቱን ይሄ ነገር ስታቅባት አንቺ አለቻት፣ ጠየቀቻት። አንቺ በመጀመሪያ እንደዚህ አይነት ነገር ከፍቅረኛሽ ጋር ነው የምታደርጊው፣ ለምን እንደዚህ ትሆኛለሽ ብላ ቁጭ አድርጋ ጠየቀቻት። ሽምጥጥ አድርጋ ካለችባት ሴቲቷ ላይ ማለት ነው። እቺ ያደረገችው ልጅቷ አረ በፍጹም እኔ አላደረኩም፣ እንደዚህ አይነት ነገር ውሸት ነው፣ አንቺ ከየት አገኘሽ? ይሄ የማ ቪዲዮ ነው? ይሄ የራስሽ ቪዲዮ አይደል እንዴ? ብላ የቤቱ ውስጥ ልጅቷ አስራታለች፣ እቺ ሴቲቱ ማለት ነው። የዚች የብልግና ነገር የምትሰራው የልጅቱ አሰሪዋ ልጅቷ ላይ በሩን ዘግታባት፣ እቺ ልጅቱ በር ተዘግቶባት ነው ያለችው፣ ልጅቱ ማለት ነው። ልጅቱ ላይ በር ተዘግቶባት እስከ ቢሮ ድረስ ደውላ ይኸው ጉድ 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 ኢትዮጵያኖች የሚያደርጉት ነገር ብላ እስከ ቢሮ ድረስ ነግራለች ሴቲቱ። ከዛ ልጅቷ ላይ በር ተዘግቶባት ነው ያለችው። ቢሮ ታደ ምን አለ? ምንም አልሳር ሰጠን፣ ልጅቷ ላይ በር ተዘግቶ ነው ያለችው ብላ ነገረችኝ። ከዛን አሁን ደግሞ ትላንትና እኔ አንድ ልጅ እዚህ እኮ ታንቃ ሞታለች ብዬ ነገርኳት።
ልጅቷ አንድ ልጅ እዚህ ታንቃሞታለች ብዬ ስላት፣ እኔ አላቅም በዚያ ብር እስቲ እኔ ልጅቷ የማገኝበት ቁጥር ይኖርሻል እኔ ወይስ የአሰሪዋ ቁጥር ሚሆን ወይስ የቢሮ ቁጥር ብዬ ስላት፣ እኔ አላቅም እኮ እኔ ማውቀው ታሪክ የለም። ልጅቷ ያለችው የራሷ ጓደኛ ቤት ነው። ይሄ ነገር የተደረገው ልጅቷ የምታደርገው የት ናት? በርቢር እንባልበት እዚህ ቤሩት ሆኖ በርቢር ሰፈሩ በርቢር ነው። እኛ ያለንበት ሳይዳ ነው ያለ ነው። አሁን እቺ ልጅቷ የታፈነችውም ሳይዳ፣ የተደረገውን በርብር። እኔ ደግሞ በርብር ተደርጎ አንቺ ሳይዳ ላይ ለምንድን ነው የምትታፈኙ? ለምን ምን ባየሽበት ነው ብዬ ስላት፣ ጓደኛሞች ናቸው፣ ጓደኛሞች ናቸው። ሁለቱ መዳሞች ተነጋግኖ ነው። አንዱ ለአንዱ አንዱ ለአንዱ ይነግራሉ። እቺኛው ስታሳያት የዚች መዳሞ ደግሞ ለልጇ ደውላ ጥንቃቄ ካሜራ ግጠን ብላ፣ አሁን ልጅቱ ባለችበት እስከ ማኝታ ክፍሏ ድረስ ካሜራ ተገጥመዋል። ይሄ ነገር ጉድ የሰራት ልጅቷ ምንድን ነው? ኢሞ ነው፣ ኢሞ ነው ጉድ የሰራት። ከዛ እቺ ሴትዮ አሁን ለሁሉም ነግራለች። ከዚች አሁን ከኔ ከጓደኛዬ ጋር አሁን ከኔ ከአጠገቤ ካለችው ጋር ጓደኛሞች ናቸው። ከነዛም አልፎ በራሳቸው ሚዲያ በኢንስታግራም ላይ ለቃለች፣ ሴትዮ ማለት ነው። እችም የዚችም የዘችም እንግዲህ አሁን ለእኔ ልጅቷ የነገረች አሁን ልጅቷ ለእኔ እኔ እንግዲህ እያየሁት ነው። ዋትሳፕ መጠቀም አችልም። እኔ በዋትሳፕ እንደውዬላታለሁ ሰላቅ ዛሬ ጠዋት በዋትሳፕ ቦይስ አስቀመጥኩኝ። ከዛ አይታ ዝም አለች። እንደ ምን ሆነሽ ነው አይተሽ ዝም ያልሽኝ ብዬም ጠየኳት። አይ በኢሞ ስጠይቃት፣ አረ ዋትሳፕ ከእሷ ጋር ነው የምሰራው፣ አንድ ነገር በዋትሳፕ ቦይስ ምናምን እንዳትልኪ ልብሰው ታስተረጉማለች ብላ ልጅቱ ፈራች። እና ልጅቱ ጋር የምሰራው አሁን ኢሞ ሁለቱም ጋር ይሰራል፣ ባለቤቷ ጋር ይሰራል፣ ልጅቱ ጋር ይሰራል። አሁን የሌላ ፎቶ ነገር ብልክላት ቪዲዮ ነገር ብልክላት ባለቤቱ ዋጋም ይገባል ልጅቱ ዋጋም ይገባል ማለት ነው። ሁለት ቦታ ነው የሚሰራው ኢሞ። ኢሞ ሰው ስም ካርዱን እያወጣ እየከፈተ በቀፎ ብቻ ከታወ አስር ቦታም ኢሞ ይሰራል። በአንድ ቁጥር በአንድ ስም ካርድ አስር ቦታ ኢሞ ይሰራል። እና በዚህ ሁኔታ እቺ ሴቲቱ የቤቷ ውስጥ ካሜራ ገጥማ አይደለም ልጅቱን ያዘቻት። እቺ አሁን ብልግና የምታደርገው ልጅቱ የተያዘችው ይሄ መከረኛ ኢሞ ነው። ኢሞ ግሩፕ እና ኢሞ ነው ያስያዛት። ኢሞ ግሩፕ ኢሞ በቃ ያስያዛት ማለት ነው። ይሄ ነው ሴትዮዋም ለረጅም ጊዜ አልነቃችም ነበር። ይሄ ነገር እሷ ስታደርግ ለረጅም ጊዜ አልነቃችም። አሰሪው ለረጅም ጊዜ ሳትነቃ አንዳንድ ጊዜ ከግሩፖቹ ከነዚህ ከአረቦቹ ጋር እሷ የተደዋወለችው ወደ ሴትዮዋ ይላካል። ከአረቦቹ ምልኩላቸው ነገር በቃ የሚገርም ነገር ነው። አረብ እናትሽ፣ እኔ እንግዲህ ሴትዮዋ ለሰው ያሳየችው ነገር በጣም የሚዘገን ነው። አረቦቹ ምልኩላት ነገር በቃ ጋጠወጥ የሆኑ ቪዲዮዎች ምናምን ወደ ሴትዮዋ ይገባል። ሴትዮዋ ትደነግጥና የራሷን የልጅቱ እንኳ አይታለች። የልጅቱን አይታ ዝም ብላ እያለች የሌላ በቃ የወንድ ብልት ምናምን ፎቶ ተነስቶ ይላካል፣ ቮይስ ይላካል። ምንላከው ኢትዮጵያዊ ፍቅረኛዋ ምላከው ሀረብ ጓደኛ እዚህ የኢሞ ግሩፕ። ከዛ ይሄ ነገር አንድ ሰው አይደለም የተለያየ ይሄ የመንጉድ ነው ኡኡ ብላ ነው አሰር የወጨችው። ኡኡኡ ብላ ስጠይቃት ሸምጥጣ አርጋ ስትክት እንግዲህ በኢሞ ምላከው ቦስ የሚደወለው ምላከው ቪዲዮ ምላከው ፎቶ ወደ አሰር ነው የሚገባው፣ ወደ እሷም ይገባል። ወደ አስራ ሁለት ቦታ ነው የሚገባው በዚህ በኢሞ ስዘባራረቅ ነው። እና ልጅቷ የተያያዘችው ከዛም በተረፈ ቢሮ ሰውየ ኢትዮጵያዊ ተርጓሚ አለች። የዚህ ሀገር ሰው ነው፣ የዚህ ሀገር ነዋሪ ነው። ቢሮ ሰውዬው የዚህ ሀገር ሰው ነው፣ የዚህ ሀገር ሰው ነው። ለሱ ተነገረ። ኢትዮጵያዊ ሰምታ በቃ አበደች። የምትረጉመው ልጅ እንግዲህ ልጅቷ ለእኔ እንደነገረችኝ የልጅቱ የቢሮ ያለችው የልጅቷንም ስልክ ቁጥር ለእኔ ሰጠኛለች። አሁን እስቲ ቢሮ የምትሰራው የልጅቷን ስልክ ቁጥር ስጪኝ ብዬ ስላት እንደዚህ እንደዚህ ብላ የልጅቷን ስልክ ቁጥር ሰጠኛለች። ያው ልጅቷ የኢትዮጵያ ቁጥር እንደምትጠቀም ነው። ለእኔ የልጅቷን ስልክ ቁጥር ከፈለግሽ አናግሪያት እሷን ብላ እና ቢሮ ሰው ምን ማላፈጠረ? እሺ ለዚች አሁን ብልግና ለምታደርገው ምን ማላፈጠረ? በለዋ ላይ ተዘግቶባታል፣ ለቢሮ ተነግራ በለዋ ላይ ተዘግቶባታል ብዬ ስላት ደሞዟንም አልሰጥም፣ ስልክ ነጥቃባታለች፣ ስልክ ውስጥ ተቀምታለች፣ ልብሶቿ ምንሆን ተቀምታት በርዘግታባታለች በእርቃኗ ልጅቷ ላይ እና ይሄን ቢሮም ያውቃል። ምንም አልተፈጠረላትም ብዬ ስላት ምንም አልተፈጠረም፣ ይኸው እሷ ባደረገችው እኔም እዚህ መከራዬን ስቃይን እያየው ነው። ይሄ የተደረገው በርቢር ልጅቷ ደግሞ የታፈነችው ይኸው ሳይዳ ይሄ ነው እልሻለሁኝ። ከእንደዚህ አይነት ነገር እግዚአብሔር ይሰውረን ያድነን። እጅግ በጣም ያሳዝናል። እጅግ በጣም ስብሐት ለእግዚአብሔር፣ ስብሐት ለመንፈስ ቅዱስ። ሴ ልጅ የራሷን ገላ እንዴት ነው እንደዚህ የምታደርገው? አረ እግዚአብሔር አምላክ ስምንተኛው ሺ መጣ እኮ። ሴ ልጅ የራሷን ገላ እንዴት ሜዳ ላይ ወጣ ታሰጣለች እንዴ? እሷ የራሷን ክብሯን ያልጠበቀችው እስቲ እንዲሁ ልጅቷ እንግዲህ እነሱ ሲያወሩ ኡኖ ምሩ እኔ ቀና ብዬ ቤት ውስጥ አላይም አለች። አፈሯን ወደ መሬት ነው ማየዋለች። ተልኬም ስመጣ ስገባም ወደ መሬቷ እያየው ነው አለች።
እንዴ ሰው ከአንድ ወንድ ጋር እሺ፣ ከፍቅረኛው ጋር ልጁ ኢትዮጵያዊ ነው። አሁን እዚህ ጋር ያለው ኢትዮጵያዊ ነው። ሴቲቷ ጋር የገባው ነገር ሴቲቷ ለዚች አሰሪ ያሳየችው የአረቦቹ ቪዲዮ፣ አረቦቹ ምልኩት፣ የአረቦቹ ቦይስ አንድ ሳይቀር ነው። ይሄን ደግሞ እስከ ቢሮ ነው ያሰመችው ሴቲቷ። ይኸው ስሙልኝ ብላ የአረቦቹ የኢትዮጵያኖች፣ የአረቦቹ የኢትዮጵያኖች፣ የአንድ ሰው አይደለም ልጅቷ የምታደርገው ከአንድ ሰው ጋር አይደለም እንደዚህ በስልክ የምታደርገው እና በዚህ ሁኔታ ኢትዮ እዚህ ጋር አቋርጫታለሁ። አረቧ የምትሳደበው በአረበኛ የምትሳደበው ስለ ኢትዮጵያን ሴቶች የምትሳደበው እጅግ በጣም መጥፎ ቃል ነው። በእርግጥ እሷ አይፈረድባትም። ስለዚህ ለዛ ነው ፖዝ ያደረግኩት ማለት ነው። በጣም ተሰምቷል። ልጅቷ በጣም እያለቀሰች ነው። የሚገርምሽ ነገር በጣም ነው የምታሳዝነው። ምንም አታውቀው፣ ምንም ባላደረገችበት እጅግ በጣም ታሳዝናለች። እቺ ግን ባደረገችው፣ እስቲ ብቀርባት፣ እሷ ከሀገሯ የወጣችው ለስራ ነው። ምን አለ ብቀርባት። እኛ አንዳንድ ጊዜ ሰዎች ስንባል እንግዲህ ከሀገራችን ልክ ይሄ ፓስፖርት ለመቀበል ቪዛ እስከ ሲመጣ ድረስ ልክ ካናዳ፣ አሜሪካ፣ አይሮፓ እንደምንሄድ ሰው ለዚህ ሀገር ዲቪ እንደምደርሰው ፓስፖርት ለመቀበል ቪዛ እስከ ሲመጣ ድረስ እንጸልያለን፣ እንሳላለን፣ ስለት እንገባለን። እንግዲህ ፈጣሪያችን እንደኛ አይደለም። ክብር ምስጋና ይድረሰውና ጸሎታችንን ይሰማል። ጸሎታችን ሰምቶ ሁሉም ነገር ይሳካል። ስደት ጉዞ እንጀምራለን። ወደ ስደት ዓለም ተሰደድን። ከተሰደደንበት በኋላ ተሰደን ያለንበት ቦታ ለምን እንረሳለን? ለምን እዛ ጋር የተሳልነው አምላካችን ፈጣሪያችን ብለን የለመነው ልመናችን ለምን እንረሳለን? እዚህ መጠን ባልሆነው ባልሆነው በሆነው ባልሆነው እየገባን ኃጢአት ውስጥ እየገባን ከሰው ባል ጋር እንዲሁ እኔ በጣም በጣም ከዚህ ሁሉም እውነት ከባላቸው ጋር እና ከልጃቸው ጋር ያደረጉት እጅግ በጣም ይሻላሉ። በቃ እኔ እውነቱን ባወራለች ሳባዬ በጣም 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 ይሻላሉ። ከባላቸው ጋር እና ከልጃቸው ጋር የማገሉ ከመስተራቸው ጋር ያደረጉት ይሻላሉ። ራሳቸውን እንደዚህ በስልክ እየቀረጹ እንደዚህ ከማድረግ ይሻላል። በቃ ይሻላል። እነሱን ስሜት አስገዛቸው። ይሄ በስልክ ስሜት ሰው እንዴት ፎቶ አንስቶ ራሱን ቪዲዮ ቀርጾ እንዴት ስሜት ውስጥ ይገባል? በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። ስምንተኛው ሺ መጣ እኮ ረቸራ ሰማይ እግዚአብሔር አምላክ። ለኔ ይሄ የመጀመሪያ ነው። እኔ ለእኔ የመጀመሪያ ነው። ልጅቷ ራሱ የመጀመሪያ ነው። እኔ የሴት ልጅ ገበና ሴት ልጅ እንደ እሷ የራሷን እንግዲህ የሴትነት ክብሯን ወደ ውጭ አውጥታ ካሰጣች እኔ እንግዲህ ለበላይ እንግዲህ እኔ ማሳወቅ ነው እንግዲህ እኔ እንግዲህ እነዚህ ሚዲያ ለሚሰሩት ላይ አሳውቃለሁ ብዬ እኔ ለወንድ ለማሳወቅ ስለፈረው ነው ሳባ እኔ ለእንጂ ላሳውቅ የፈለኩት ላሳይሽም የፈለኩት የሚዘገንኑ ቪዲዮ ሁለት ነበረ። እሱን እኔ ድሌት አረኩኝ ደንግጬ ማለት ነው። ዛሬ ቤት ውስጥ እዚህ ቤት ውስጥ ልደት አለ እና ፎቶ እንነሳለን ተባብለን ፎቶ እየተነሳን ነበር። ድንገት ይሄ ነገር ከተታየብኝ ምን ሆናለሁ ብዬ ነው። ምን ይዋጠኝ እኔን ጦስ ውስጥ ልግባ እንደ ብዬ ነው። ግን ዞሮ ዞሮ የኔ አሰሪን ከሆነ ይሄ ነገር መስማቷ ማይቀር ነው። ለምን ልጅቱ ጎረቤት ናታ። የልጅቱ እዚህ አሰሪዋ ባለቤቱ ጎረቤት ናት። አንድ አስፋልት ና የምትለየን የሆነ ወደ ውጭ ከወጣ ልጅቷ አሰሪውን ወደ ውጭ ከወጣች እንተያያለን። ስለዚህ እኔ ራሴ ከልጅቱ አልፔ ለራሴ እየሰጋው ነው። እግዚአብሔር አምላኬ ቸር አሰማኝ፣ አንድ ቤታቸውን እዛው ዝጋልኝ፣ ቆልፍልኝ፣ ይችን ጓደኛዬን ብቻ በሰላም ይሄን ጊዜውን ጨርስላት እያልኩኝ ነው። እኔ ምንም አልልም። አሰሪው እንግዲህ ይኸው ከአርብ ቀን ነው ይሄ ነገር በትክክል የተታወቀው። መጣው አርብ 15 ቀን ነው። ከዛን ቀን ጀምሮ ልጅቱ እየተመታች ነው እየተደበደበች ነው ያለችው። እንግዲህ የነበረውን ነገር ከመጀመሪያው እስከ መጨረሻው አዳምጣችኋል። እጅግ በጣም አንገት ያስደፋል። በጣም ያሳዝናል። በጣም ያሳፍራል። ኡኡኡ ማለት ሲያንስ ነው ለዚህ ቪዲዮ። እንግዲህ ቪዲዮን ማሳየትም አይቻልም። እኛም ደግሞ ሰው ነንና ይህንን ቪዲዮ በፍጹም ማንም ሰው እንዲያየው፣ ይሄ ፕራይቬሲ ነው። ልጅቱም እየፈራች ነው ለእኔ የላከችልኝ ማለት ነው። እና በጣም በጣም ከግር ጥፍር አስከራ ፀጉሯ ምንም ልብስ የላትም። ራሷን እያማሰለች ነው ለወንድ ቪዲዮ የምትልከው። የእውነት እኔም እንደምላቸው አላቅም። እና ይችታችን እንግዲህ ማን ነው መጨረሻ ላይ ያስተላለፈችው ነገር ምንድን ነው? ይሄ ነገር ስታደርጉ ከአሰሪዎቻችሁ አታመልጡም። ብሾ ስልካችሁን ጠለፉ፣ ብሾ ካሜራ ገጠሙባቸው፣ አታመልጡም ነው እያለች ያለችው። እውነቷን ነው። ስለዚህ በእናንተ የተነሳ ብፁዓን እህቶቻችን እየተጎዱ እየተደበደቡ ይኸው፣ በእሷ የተነሳ አይደለ እንጂ ማታም ዱላም ቀንም ዱላ እየተደበደበች ያለችው። ይችስ እርቃኗን ቤቱ ተዘግቶባት ያለችው በራሷ ስራ አይደለ? እንደዚህ እያማሰለች እርቃኗን ቪዲዮ የምትልክለት ሰው
መጥቶ አዳናት አላዳናትም። ስለዚህ እባካችሁን ከስሜታችሁ ተቆጠቡ። አንድ መጥፎ ነገር ስታደርጉ ሌላ አቶቻችሁ እንደሚጎዱ ማወቅ አለባችሁ። ለምንድን ነው በአንዳንድ ዘላኖች የተነሳ ሁላችንም የምንጎደው? እያለ ከችግራችን በላይ ሌላ ችግር ምትሆንብን ለምንድን ነው? እባካችሁን ለፈጣሪ ስትሉ እንደዚህ አይነት ነገር ከመስራት ተቆጠቡ ነው ያለችው። እንግዲህ እኔም በሀሳቧ ተስማምቻለሁ። ያለው ነገር ይህንን ይመስል ነበረ። ሰላማችሁ ብዛ። እጅግ በጣም ያሳፍራል እንግዲህ የሆነው ነገር ማለት ነው። እና የእውነት እኔ እንጃ በጣም ይከብዳልኝ። እኔ እንደኛ ቪዲዮን ብታዩት ኑሮ እናንተ ራሱ ስሜቱን ታውቁት ነበር፣ ምን አይነት አጸያፊ እንደሆነ። ብቻ እንግዲህ የነበረው ነገር ይህን ነበረ። ሰላማችሁ ብዛ። ሰላም ሁኑ። ቻው።